Israel's military had ordered all residents in Gaza City to evacuate. በተያዙት የፍልስጤም ግዛቶች ውስጥ ያለው የእስራኤል ሰብአዊ መብቶች ድርጅት ቢትሳሌም የእስራኤል ጦር በጋዛ ከተማ የሚገኙ ሰላማዊ ሰዎችን ከተማውን ለቀው እንዲወጡ ትዕዛዝ መስጠቱ ፍጹም እብደት ነው ሲል ባወጣው መግለጫ አስታውቋል። ድርጅቱ በማህበራዊ ሚዲያ ላይ በለጠፈው ጽሑፍ ዓለም አቀፉ ማህበረሰብ ጣልቃ እንዲገባና እስራኤል ጦርነቱን በአስቸኳይ እንድታቆም ሲል ጠይቋል። እስራኤል በጋዛ ላይ ባካሄደችው ጦርነት 280ኛ ቀኑን ያስቆጠረ ሲሆን ቢያንስ 38295 ፍልስጤማውያንን አብዛኞቹ ሴቶችና ህጻናትን ገሏል። 88241 ደግሞ ቆስለዋል። 10000ና ከዚያ በላይ የሚሆኑት ደብዛቸው ጠፍቶ አሊያም በፍርስራሽ ውስጥ ተቀብረው ቀርተዋል። እንዲሁም ከ9500 በላይ የሚሆኑት ደግሞ በእስራኤል መንግስት ታፍነው ተወስደው ታስረዋል። የእስራኤል ባለስልጣናት እስካሁን የመጡበት አካሄድ ሲገመገም ላልተወሰነ ጊዜ ትግሉን ለመቀጠል ጥፋትን ለመዝራትና ብዙ ሰዎችን ለመግደል ያሰቡ ይመስላሉ ሲል ቡድኑ በተከታታይ ባወጣቸው ጽሁፎች ላይ ተናግሯል። በተያያዘም አሜሪካ ስለ ጋዛ ተኩስ አቁም ንግግሮች አሁንም ተስፋ እንዳላት ተናግራለች። ዩናይትድ ስቴትስ በጋዛ ተኩስ አቁም ድርድር ላይ ጥንቃቄ የተሞላበት ብሩህ ተስፋዎች ነበራት ሲሉ የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ለሲኤንኤን በሰጡት አስተያየት ገልጸዋል። በሁለቱ ወገኖች መካከል ያሉ ክፍተቶችን ማጥበብ ይቻላልን ብለዋል። ኪርቢ የተኩስ አቁም ስምምነት መቃረቡን ሲጠየቁ ነገሮች ወደ ጥሩ አቅጣጫ እየሄዱ ነው ብለን አሁንም በጥንቃቄ ተስፋ እናደርጋለን ሲሉ መልሰዋል። በሁለቱም ወገኖች መካከል አሁንም ክፍተቶች ይቀራሉ። እነዚህ ክፍተቶች ሊቀራረቡ እንደሚችሉ እናምናለን። እናም የመካከለኛው ምስራቅና የሰሜን አፍሪካ ብሔራዊ ደህንነት ምክር ቤት አስተባባሪ ብሬክ ማክጉርድና የሲአይኤ ዳይሬክተር ቢል በርነስ አሁንም ጥልቀት ለመስራት እየሞከሩ ነው ሲሉ ተደምጠዋል። በሌላ ዜና ደግሞ ስፔን በኔቶ ስብሰባ ወቅት ጋዛ ላይ የተፈጸሙ ተደራራቢ ግፎችን ወቅሳለች። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ ዩክሬንን በመደገፍ የኔቶ መሪዎች ወደ አንድ ሀሳብ እንደመጡት ሁሉ በጋዛ ያለውን የዘር ማጥፋት ጦርነት በተመለከተ ምዕራባውያን በአንድ ራስ ሁለት ምላስ አካሄዶችን ውድቅ እንዲያደርጉ አሳስበዋል። በዋሽንግተን በተካሄደው የኔቶ 75ኛ ዓመት የመሪዎች ጉባኤ ላይ ዩክሬንን የምንደግፈው ዓለም አቀፍ ሕግ መሰረት አድርገን ከሆነ ይህም በጋዛ ላይ መድገም አለብን ብለዋል ሳንቼዝ። ስፔኑ መሪ እኛ ሁለት ምላሶች የሉንም፣ ሁሉም ሀገራት ወጥ የሆነ የፖለቲካ አቋም ሊኖራቸው ይገባል ብለን እናምናለን ሲሉ ተደምጠዋል። ሳንቼዝ ዓለም በፍልስጤማውያን ላይ የሚደርሰውን ይህን አስከፊ ሰብአዊ ቀውስ ለማስቆም ግፊት ማድረግ እንዳለበት ገልጸው የፍልስጤም መንግስት እንድትመሰረት ዓለም አቀፍ የሰላም ኮንፈረንስ እንዲደረግ ጠይቀዋል። አፋጣኝና አስቸኳይ የተኩስ አቁም እንዲኖር ሁኔታዎች መመቻቸት አለባቸው ሲሉ አክለዋል። በተያያዘም የቱርኩ ፕሬዚዳንት ሬሲፕ ጠይብ ኤርዶጋንና የጀርመኑ መራሄተ መንግስት ኦላፍ ሾልዝ እስራኤል በተከበበችው ጋዛ ላይ እያደረሰችው ባለው ጥቃት ላይ ተወያይተዋል። ኤርዶጋን ለሾልዝ እንደተናገሩት እስራኤል በጋዛ ላይ የምታደርገው ጥቃት እንድታቆምና የሰላም እድል እንዳያመልጥ ጫና ሊደረግባት ይገባል ማለታቸውን የቱርክ ኮሚኒኬሽን ዳይሬክቶሬት ዘግቧል። ግጭቶች ወደ ቀጠናው እንዳይዛመቱ የሚደረገው ጥረት ማሳደግ አስፈላጊ መሆኑንም አክለዋል። ጀርመናዊቷ ሌላኛዋ ፖለቲከኛ እስራኤል በጋዛ ትምህርት ቤቶች ላይ ያደረሰችውን ጥቃት ሊቀበለውም አልችለው ነው ሲሉ ገልጸውታል። ጀርመናዊቷ የግራ ክንፍ ፖለቲከኛ ጃኒን ዊስለል በቅርቡ የእስራኤል ጦር ከበባ ውስጥ ባለችው ጋዛ በሚገኘው አልአውዳ ትምህርት ቤት ላይ እስራኤል ያደረሰችው ጥቃት አሰቃቂ ነው ሲሉ ገልጸውታል። ድርጊቱ ዓለም አቀፍ ሰብአዊ ሕግን መጣስ ነው ብለውታል። እናም ይህ በምን መልኩ ትክክል ሊሆን አይችልም፣ አፋጣኝ የተኩስ አቁም ስምምነት አስፈላጊ ነው ሲሉ ጄኒ ወስለር ኤክስ በተባለ ማህበራዊ ትስስር ገጻቸው ላይ ተናግረዋል።